በኮሮና ምርምር ሳደርግ ያገኘሁት ምንድነው ራሱ በቃሉ ላይ ነው። በቃሉ ምንድነው ኮሮና ተብሎ ማጣራት እንደሌለባት ነው። ምንድነው ምክንያቱ? ኮሮና ካልኮ ጠራው ማለት ነው ወደ ራሲ። ስለዚህ መጥራት የለብኝም፣ ኮሮና ብሌ መጥራት የለብኝም ማለት አለብኝ። ምንድነው ኮቪድ ሂዲ ካልኮ ኮቪ ሂዲ ነው ያልከው፣ አባረርኮ ማለት ነው ተራዚ ላይ። እና ምርምሩ በጣም ብዙ ጊዜ የፈጀና የተገኛ ስለሆነ ሁለተኛ ስትጠራ ኮሮና ብለህ እንዳጠራ ሲሙ ማንም ሰው እንዳይጠራ። ይህን ሲሙን ከጠራችሁ አደገኛ ነው። መጥራት ያለባችሁ ኮቪ ሂድ ብለህ ማባረር ነው። नेम करोना, सरनेम वायरस, निकनेम कोविड, एज 19, मदर चाइना, करंट बॉयफ्रेंड यूएसए, एक्स इटली ईरान स्पेन, क्रश በሳሙና ሀገራችን ምድር ይጠፋል ኮሮና። ኮሮና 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 ተዘጋጅቶልሻል ዋና ሳሙና። ሳልና ማስነጠስ መኖሩን ካወቁ ቢያንስ ለሁለት ሜትር ከስፍራው ይራቁ። ለጤና ከሆነ አራት ሜትር ነው ሰብሰባና ሰባሰን በደስታ ታርቆይ ድረስ የጤና ሰላምታ። ኮሮና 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 ተዘጋጅቶልሻል ዋና ሳሙና። ረበሽ ወገን ሰማይን በጥሞና መፍትሄ ቀላል ነው ደሞ ለኮረና። ባሉባልታ ወሬ ብዙ አትደናገር ከባለሙያ ነው የሚገኝ ቁም ነገር። ኮሮና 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 ተዘጋጅቶልሻል ዋና ሳሙና። ሕፃናት ወጣቶች ማማና አባባ ኮሮና እድሜ ምርትን ሁሉም ቤት ሲገባ። ወገን እናስተውል ተዋን ዘናጋ ካልተጠነቀቅን ያስከፍላል ዋጋ። ዋና ሳሙና